ሰላም ጤና ይስጥልኝ። ይሄንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በእያላችሁበት ይብዛ ያልኩኝ። ዛሬ ደግሞ ይዤላችሁ የመጣሁት የአሳ አሰራር ሲሆን እንዴት አድርጌ በኔ ቤት እንዴት ቆንጆ የሚጣፍጥ አሳ እንደምሰራ አሳያለሁኝ። ወደ አሰራሩ ከመግባቴ በፊት አዲስ ሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም መጣችሁ ያልኩኝ። የቆያችሁኝ ውድ ጓደኞቼ እንኳን በሰላም ቆያችሁኝ ስል ሰላምና ፍቅር በተሞላበት ነው። እንዲሁም አዲስ ሆናችሁ ይህንን ቪዲዮ የምትከታተሉ ካላችሁ ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ቤተሰብ ሁኑኝ እላለሁኝ። እንግዲህ እዚህ መግቢያ ላይ እንደምትመለከቱ ሽንኩርቴን በእንደዚህ አይነት መልኩ ከትፌያለሁኝ። በመቀጠል ሌላውን አሰራር እንግዲህ አሳያለሁ። ወደ አሰራሩ እንገባለን። ተከታተሉኝ። ይሄው እንደምትመለከቱት እዚህ ጋር መግቢያ ላይ የከተፍኩትን ሽንኩርት አሳውን ወደ ምሰራበት እቃ ላይ ዘረግፋለሁኝ። በእንደዚህ አይነት መልኩ ካስተካከልኩኝ በኋላ እንግዲህ እቃዬን እንደዚህ አስተካክዬ በመቀጠል ደግሞ አሳውን ቀምሜ እዚህ ላይ ከላይ እጭንና እንግዲህ ወደ አሰራሩ እንገባለን። ይሄው እንደምትመለከቱት እዚህ ጋር ታጥቦ የተዘጋጀ አሳ አለኝ። ይሄው እንደምትመለከቱት እንደዚህ አድርጌ ካስተካከልኩኝ በኋላ ወገብ ወገቡ ላይ እዚህ ሆዱ ሆዱ ላይ ማለት ነው ቆራርጠዋለሁኝ። ከዛም በመቀጠል እቀምመዋለሁኝ። እኔ ሶስት ቦታ ቆረጥ ቆረጥ አድርጓለሁኝ። የምቀምመው ቅመማ ቅመም እንደዚህ ውስጥ ገብቶ በደንብ ቆንጆ ሆኖ ቆንጆ አበሳሰል ይበስልልናል። እንደዚህ አድርጌ ካስተካከልኩኝ በኋላ ቀጥታ ወደ መቀመሙ ገባለሁ። በጣም በቀላሉና እንዲህ ጸዳ ባለ መልኩ ነው። ይሄ በጥብስ መልኩ ሳይሆን ዝም ብዬ በቃ የምጨምርባቸው እዚህ ላይ ሶስት ነገሮችን ነው። ጨው ጨምራለሁኝ፣ የኦሪጋኖ የደረቀ ኦሪጋኖ፣ እንዲሁም ሎሚና ጨምርበታለሁኝ እና ዋይት ፔፐር ትንሽ እየተጠቀም ያለው በጣም በጥቂቱ። ዛሬ የምሰራው እንግዲህ በሎሚና በቂቤ አድርጌ ነው። እንደዚህ አይነት መልኩ በቂ ነው ብዬ የምገምተውን ቅመማ ቅመም ከቀመምኩኝ በኋላ በእንደዚህ አይነት መልኩ ቅጠሉን እጨምርበታለሁ ማለት ነው። ሽታውን በጣም ያጣፍጠዋል፣ ልነግራችሁ አልችልም። አሳ ስትሰሩ ሞክሩት። የተጠቀምኩትን ግብአቶች ዲስክሪፕሽን ቦክስ ላይ ጽፋለሁኝ። በእንደዚህ አይነት መልኩ ካደረግኩትኝ በኋላ ወደምሰራበት ሳህን ላይ አደርጋለሁኝ። አሳውም ጨዋማ ስለሆነ በግድ ትንሽዬ ጨው ነው መጀመሪያ ላይ የቀመምኩበት ማለት ነው። ሌሎቹንም ያሉኝን የምሰራውን አሳ መጀመሪያ እንዳደረግኩት አድርጌ ሁሉንም ቀማምሜ ወደምሰራበት እቃ ላይ አደርጋለሁኝ። እንደምትመለከቱት ሶስቱንም አሳዎች በእንደዚህ አይነት መልኩ ወደምሰራበት እቃ ላይ መጀመሪያ ከስር ሽንኩርት ነው ያደረግኩትኝ። በመቀጠል ከላይ ደግሞ ቂቤውን አደርጋለሁ። የገበታ ቂቤን የተጠቀምኩትኝ አሉ። ቂቤ የተለያዩ ብዙ አይነት ቂቤዎች አሉ። እኔ የተጠቀምኩት ይሄ ጨው የሌለውን የገበታ ቂቤ ነው ማለት ነው። በእንደዚህ አይነት መልኩ ከላይ አደርግበትና ወደ መጋገር ወደ ኦቭኑ ከታለሁኝ። ለ25 ደቂቃ ያህል በእንደዚህ አይነት መልኩ አድርጌ ለ25 ደቂቃ ከላይም ከታችም ለኩሼ አበስለዋለሁኝ። ኦቭናችሁ አደገኛ ከሆነ 20 ደቂቃ በቂው ነው።
በመቀጠል አሳው እስኪ በስልልን ድረስ ለአሳው ማባያ የሚሆን ፑሬ ሰራለሁኝ። እዚህ ጋር የተወሰኑ ድንቾችን ቀቅያለሁኝ በቂ ነው ብዬ የማስበው። ድንቹን ከቀቀልኩኝ በእንደዚህ አይነት መልኩ ከቀቀልኩ በኋላ እንግዲህ ሁለት ግብአቶችን ተጠቅሜ ቆንጆ የሚጣፍጥ ፑሬ ሰራለሁኝ። በትኩሱ መሆን አለበት ፑሬ ስንሰራ ድንቹ ቶሎ እንዲደቅልን። እዚህ ጋር ቂቤ ተጠቅሜያለሁ። ቂቤና ወተት ተጠቅሜ ነው ፑሬ የምሰራው። እንዲሁም ትንሽዬ ዋይት ፔፐር ጨምርበታለሁ። ጨው ግን መጀመሪያ ድንቹ ላይ ስለጨመርኩኝ በፍጹም አልጨምርበትም አሁን፣ ምክንያቱም አሳውም ጨውነት አለው። አሳውን ስቅመመም ጨውን ስላረኩኝ ፑሬው ላይ ደግሞ ድንቹን ስቀቅል ስለጨመርኩበት በቂ ነው። በእንደዚህ አይነት መልኩ ያለ ጨው እሰራዋለሁኝ። ይኸው እንደምትመለከቱ እንደዚህ አድርጌ በእንደዚህ አይነት መልኩ በቂቤውና በድንቹ ሞቅ ያለ ስለሆነ ቶሎ ብሎ ተፈርክሶልኛል። በመቀጠል ወተቱን ጠብ ጠብ እያደረግኩኝ በቂ ነው ብዬ እስከምገምት ድረስ ሲቀጥንልኝ አበቃለሁ ማለት ነው። እንደዚህ አይነት መልኩ ሽት አድርገን በቃ ድንቹ እስከ መጨረሻው ላም እስኪል ድረስ እናዘጋጀዋለን። እንደዚሁ ወተቱን ጠብ ጠብ እያደረጉ ይኸው እንደምትመለከቱት ቆንጅዬ ፑሬ ሰርቻለሁኝ። አሁን ወደምፈልገው እቃ ላይ አደርግና ደኩሯለሁ አሳው እስኪበስል ድረስ። እዚህ ጋር ኋይት ፔፐር ተጠቅሜያለሁኝ። በጣም ጥቂት ነው የተጠቀምኩት ለቴስት ያህል። አንድ ላይ እንደዚሁ አዋህጄ ጨርሰዋለሁ። አሁን ወደምፈልገው እቃ ላይ አደርገዋለሁ። እዚህ ጋር ኦሊቫ ኦይል ተጠቅሜያለሁ። እንዲሁም ዋይት ፔፐር አሁንም በድጋሚ ትንሽዬ ለዲኮ ያህል ተጠቅሜያለሁኝ። በመቀጠል ለአሳው ማባያ የሚሆን ዞስ እንሰራለን። እዚህ ጋር አንድ ማንኪያ ሙስታርዳ አድርጌያለሁ ወይ ሰናፍጭ። በመቀጠል እንደዚሁ ኖርማል ዘይት ተጠቅሜያለሁኝ ወደ 2 የሾርባ ማንኪያ፣ እንዲሁም 3 የሾርባ ማንኪያ የሎሚ ጭማቂ ተጠቅሜያለሁኝ። እነዚህን ግብአቶች ተጠቅመን እንግዲህ ለአሳው ማባያ የሚሆን ዙስ እንሰራለን። ይኸው በእንደዚህ አይነት መልኩ ሚክስ አድርጌዋለሁኝ። ይኸው ቆንጅዬ ሆኖ ተሰርቶልኛል። እንግዲህ አሳችንን በእንደዚህ አይነት እንትኑ እንበላዋለን ማለት ነው። ይኸው እንደምትመለከቱት ከ25 ደቂቃ በኋላ አሳው በእንደዚህ አይነት መልኩ ለምግብነት ደርሷል። ይኸው እንደምትመለከቱት ያለምንም እንትን ከላይም ከታችም ውስጡ ብቻ ነው፣ አሁን ውስጡ ብቻ ነው የሚመስለው። ከታችም ምንም ነገር እንዳይሆን እንዳይጎዳ አሳው በእሳት ሽንኩርቱ ይጠብቅልናል። ከላይ ደግሞ በቂ የእሳት አለካከስን የለኮስኩት። ይኸው እንደምትመለከቱት እስከ ነፍሱ ቆንጆ ሆኖ በስሎልኛል። ሽታውን ልነግራችሁ አልችልም። ሰርታችሁ ማታውቁ በእንደዚህ አይነት መልኩ በቂቤና በሎሚ ሰርታችሁ ሞክሩት፣ እንዴት እንደሚጣፍጥ ታዩታላችሁ። በመቀጠል እንግዲህ ወደ መመገቢያ ሳህን ላይ አደርጋለሁኝ። ይኸው እንደምትመለከቱት እንግዲህ ይሄኛውን አሳ ወስጃለሁኝ። ይኸው እንደምትመለከቱት ታችሁን እንደምታዩት ምንም አይነት ጉዳት አልደረሰበትም አሳው ማለት ነው። እስከ ነፍሱ ወጥቶልኛል። በመቀጠል የመመገቢያ ሳህን ላይ በእንደዚህ አይነት መልኩ አቅርቤ ከጎኑ መሀል ላይ የሰራሁትን የፑሬ ከድንች የሰራሁትን ፑሬ አቀርባለሁ። እንዲሁም ሶሱን አድርጌ ሎሚ አድርጌ ለምግብነት አድርሸዋለሁ ማለት ነው። ከወደዳችሁት ስሩና ሞክሩት፣ ይጣፍጣል።
እንግዲህ ቤተሰቦቼ ተወደዳችሁት ሐሳባችሁን በኮሜንት ላይ ግለጹልኝ እንዲሁም አይዞሽ በርቺ ጎበዝ የምትሉኝን ከልቤ አመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ እንግዲህ በሌላ የምግብ አሰራር እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ እላለሁ ቻው ቻው